በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ያለህን ሸጠህ ለድሆች ስጥ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን። የማቴዎስ ወንጌል ምዕራፍ 19 ቁጥር 16 እስከ 22 ያለውን በጸሎት መንፈስ ሆነን እናነባለን። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው? ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድር ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ በማስተዋል የበረታ አንተ ጥበብ ከባህር አሸዋ የበዛ አንተ መንገድህ የሚያስመልጥ አንተ ብርሃንህ የማይጨልም አንተ ሕይወትህ የማይጠፋ እግዚአብሔር ክብርም ውዳሴም አምልኮ ስግደትም ለአንተ እናቀርብልሃለን። እኛ ልጆችህ ልጆች እንባል ዘንድ አባት ስለሆንከን በአባትነትም ቀዳሚ ስለሆንክ በጸጋህም ወልደ ርስተ መንግሥተ ሰማያትን ሀገረ ሕይወትን እንወርስ ዘንድ ስለፈቀድክልን በእውነት እናደንቀሃለን። ከእኛ ጋራ የነበርከው ከእኛ ጋራ ያለኸው ከእኛም ጋራ የምትኖረው የትላንትናችን የዛሬያችን የነጋችን ባለቤት አንተ ስለሆንክ በሰማይ በምድር ክብር ምስጋና ለአንተ ይሁን። እግዚአብሔር የዘመናት አምላክ ሆይ በምድር ላይ ያለህን አንተነ ሰዎች ይህ ያላቸው ቢሉን እሱ ሁሉ ሐሰት ነው፣ እኛም ይህ ያለኝ ብንል እርሱም ሐሰት ነው። ያለህንና የምትኖረን አንተ ብቻ ስለሆንክ በሰማይ በምድር ክብር ምስጋና ውዳሴ አምልኮት ለአንተ ይሁን። ጌታ ሆይ ጎበዝም ሲደክም ኃያልም ሲዝል ጦረኛም ሲታክት ገዳይም ሲሞት ፈራጅም በችሎት ፊት ሲቆም አንተ ግን እንደ ጸና ሕያው አንተ ሆነ ትኖራለህና በእውነት ተመስገን። ጌታ ሆይ አሁንም ነገሮቻችንን ሁሉ በጸጋህ አስተካክል። ዝርክርኩን ሁሉ፣ ትርምሱን ሁሉ፣ ሁከቱን ሁሉ በቃል ኪዳንህ ጸጥ አድርግ። ቤታችንን፣ አገልግሎታችንን፣ ኑሯችንን፣ ሀገራችንን፣ ቤተሰባችንን ሁሉ በሰላም ባርክ። ለሚመሩን ሁሉ ያንተን ጥበብ ማስተዋልና ምክር ጨምርልን። ለምድር ገዢዎች ሁሉ ብርሃናዊ የሆነ ጸጋ መሪ ኮከብ እንድትልክላቸው እንጠይቀሃለን። ትውልድ ሁሉ አንተን በማወቅ እንዲመላ ወጣት ሁሉ ሕይወቱን ለአንተ እንዲገብር ሽማግሌዎች መርቀው ደስ ተሰኝተው ባርከው የሚሰናበቱባት ምድር እንድትሆን ስለ ሀገራችን ስለ ትውልዳችን እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን
ስሙ የተመሰገነ ይሁን። ርዕሳችን ያለህን ሸጠ ለድሆች ስጥ የሚል ነው። የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ቃል የተነገረውም ለአንድ ወጣት፣ ለአንድ ባለስልጣን፣ ለአንድ ባለጠጋ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መምህር ነው። ነገር ግን ሳይታዘብ የሚያስተምር መምህር ነው። እርሱ አለማወቃችንን ያግዛል። እርሱ ለመለወጣችን ትዕግስትን ይሰጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጠፉትን ፈላጊ ነው። ለወደቁትም የሚሆን ትንሣኤ፣ ለሞቱትም የሚሆን ሕይወት አለው። ሁሉ ከሚገኝበት ከክርስቶስ ዘንድ ሁሉን መተው ትርፍ ነው። አሉን የምንላቸው ነገሮች ትላንት አልነበሩንም፣ ነገም አይኖሩንም። ትላንት ያልነበሩን ነገም የማይኖሩን እሴቶቻችንን ስናስብ ያለህን ሸጠ ለድሆች ስጥ የሚለው ቃል የማይከብደን ይሆናል። እኛ ሞተን ንብረታችንን ሰዎች ከሚቸሩበት በቁማችን ብንመጸውትበት ክብር ነው። በዚህ ዓለም ላይ የሰበሰብነውን አንበላም፣ የተፈቀደልንን ነው የምንበላው። ብዙዎች ለፉ፣ ብዙዎች ደከሙ፣ ብዙዎች ጣሩ። ቤተሰባቸውን ራሳቸውንም ሰውተው ብዙ ሀብትን አከማቹ። ዛሬ ግን የሉም። ይህ ዓለም አለ ሲሉት የሌለ ዓለም ነው። ይህ ዓለም ጠዋት ለማታ በድፍረት የማያናግር ዓለም ነው። ጠዋት ያየናቸው ማታ ላይ ስለ ህልውናቸው የእድር ጥሩምባ ተነፍቷል። ጠዋት ባለጠጋ የነበሩ ተወርሰው ከሰዓት በኋላ ድሃ ሆነዋል። ወገኖቼ፣ ጀንበሩ አጭር የሚሆነው እግዚአብሔር ሰላም ሲያደርገው ነው። አንድ ቀን የሺህ ዓመት ለውጦች ሊደረጉበት ይችላሉ። ቀኑ ዓመቱ ካጠረላችሁ እግዚአብሔር ስላጣፈጠላችሁ ነው። የትግል ሰዓት የዓመት ያህል ነው። የትግል ቀን የምዕት ያህል ነው። እርሱ ባዘዘን ነገር ውስጥ ትርፍ ነው ያለው። እርሱ ባዘዘን ነገር ውስጥ ዘለዓለማዊ ምስጢር ነው ያለው። ሰዎች ባላቸው ማመስገን ባልቻሉበት ዓለም ላይ ያላቸውን ሸጠው ለድሆች መመጽወት ከባድ ሊመስል ይችላል። ሰዎች የድሆችን እየቀሙ ባለጠጋ በሚሆኑበት ለሁለትና ለሶስት ቤተሰባቸው ሁለትና ሶስት ሚሊዮን ሕዝብ በሚያከስሩበት ዘመን ላይ ያለህን ሸጠ ለድሆች ስጥ ሞኝነት የሞላበት አነጋገር ይመስላል። በእርግጥ ያለን ምንድን ነው? ያለን ሸጠህ ካለን ያለን ነገር አለን ማለት ነው። እኛ እንደሌለን ሆነን እናጉረመርማለን። እግዚአብሔር ግን እንዳለን የሚያውቀው ብዙ ነገር አለ። ይህ ሰው በሕይወቱ እርካታ አጥቶ ነበረ። እርካታ ለሚገኝበት ነገር መታዘዝ አልፈለገም። ያለ መታዘዝ ይቅርታ የለም። ያለ መታዘዝ እርካታ የለም። ያለ መታዘዝ ደስታ የለም። ሰዎች ከትዕዛዝ ውጭ የሆነውን እርካታ ይፈልጋሉ። ሰዎች ከትዕዛዝ ውጭ የሆነውን ደስታ ይፈልጋሉ። እንዲሁ ደስታ የለም። እንዲሁ እርካታ የለም።
ስለዚህ ይህንን ሰው ያለን ሸጠ ለድሆች ስጥ አለው። ይህ ሰው ሶስት ነገሮች በአንድ ጊዜ የተነባበሩለት ሰው ነው። ጎበዝ ነው፣ ወጣት ነው፣ ደግሞም አለቃ ነው። ይሄ ብቻ አይደለም፣ ባለጠጋም ነው። እነኚህ ሶስት ነገሮች በአንድነት ሲገናኙ ለጥቂት ሰዎች ብቻ የሚሆኑ እድል ናቸው። ጠቢቡ ሰለሞን እነኚህ ሶስት ነገሮች የተገናኙለት ሰው ነበረ፣ ግን እርሱም ሁሉ ከንቱ ነው አለ። ዓለም በምኞት ትልቅ ናት፣ ሲጨብጧት ባዶ ናት። ልጅ ሳለን የአረፋ ኳሶች ያሯሩጡናል፣ ስንጨብጣቸው ግን ባዶ ናቸው። ዓለም የአረፋ ኳስ ናት፣ ታሯሩጣለች፣ ሲጨብጧት ግን ባዶ ነች። አዎ የእርካታችንን መሰረት ክርስቶስን ካላደረግን በየዕለቱ በማፈር እንደነግጣለን። ማፈር ያስደነግጣል ወገኖቼ። ይህን ባገኝ በቃኝ ያሉ ሰዎች አግኝተው አልበቃቸው። እሱ ክርስቶስ፣ እሱ የጸናው አለት እርካታ ካልሆነን ምንም ነገር ሊያረካ አይችልም። ይህ ሰው ወጣት ነበረ ብለናል። ስለዚህ ለወጣቱ ለዚህ ጎበዝ ያለህን ሸጠ ለድሆች ስጥ አለው። ወጣትነት ምንድን ነው? ዛሬም ወጣቶች ያላቸውን ሸጠው ለድሆች መስጠት አለባቸው። በሰው ልጅ እድሜ ላይ ወርቃማው ዘመን ወጣትነት ነው። ወጣትነት የማያልፍ የሚመስል የእድሜ ቀትር ነው። ሁልጊዜ ወጣት፣ ሁልጊዜ ቆንጆ፣ ሁልጊዜ ጎበዝ ሆነን የምንኖር ይመስለናል። ወጣትነት ግን እያሳሳቀ የሚያልፍ ነው። ወጣትነት የሽግግር እድሜ ነው። ሰዎች ከሕፃንነት፣ ሰዎች ከልጅነት፣ ሰዎች ከቤተሰብ ጥገኝነት ተላቀው ለራሳቸው ማሰብ የሚጀምሩበት የእድሜ እርከን ነው። ወጣትነት ወደ ጉልምስና ለመሻገርም በር ላይ መቆም ነው። በወጣትነት የተሰሩ መልካምም ሆኑ ክፉ ነገሮች እስከ ሽምግልና ድረስ የመቆየት አቅም አላቸው። ሽምግልና ያጨዳ ዘመን ነው። የዘር ዘመኑ ወጣትነት ነው። በወጣትነታቸው በራሳቸው ላይ ሱስ የዘሩ ሰዎች በሽምግልናም ራሳቸውን ለሱስ የሚለምኑ ሆነው ያገኙታል። በስልሳ ዓመቱ ሱሰኛ ሰው ብታገኙ በሀያ ዓመቱ የጀመረ ነው። በወጣትነት የተበላሸ እስከ ሽምግልና ላይስተካከል ይችላል። ምክንያቱም በሰው ታሪክ ላይ እንዳየነው ሰው በእግዚአብሔር ጸጋ ካልሆነ በቀር ኃጢአትን በበቃኝ ሲገላገል አይተናናቅም። ሰው በእግዚአብሔር ጸጋ ካልሆነ በቀር ኃጢአትን በበቃኝ ሲገላገል አይተናናውቅም። ኃጢአት እስከ ሞት ድረስ የሚቆራኝ ክፉ ጌታ ነው። ከዚህ ክፉ ጌታ ነፃ የምንወጣው በአመፅ ብቻ አይደለም፣ መልካሙን ጌታ ክርስቶስን በማግኘትም ነው። ትውልዳችን ደጉ ክርስቶስ እንዲመራው አልፈቀደም። ስለዚህ ክፉ ገዢዎች ሰልጥነውበታል፣ ክፉ ሱሶች ሰልጥነውበታል፣ ክፉ ኃጢአት ሰልጥኖበታል። የእነኚህ ውጤታቸው ምንድን ነው? አካልን ማባከን፣ ተፈጥሮን ማባከን፣ ሕሊናን ማባከን፣ ሰላምን ማባከን ነው። ወጣትነት የሽግግር
እድሜ ነው። ስለዚህ በወጣትነት ላይ ግርታ አለ። ወጣት የኋላው ልጅነቱን የፊት ጎልማሳነቱን ለማስታረቅ በእነኚህ ሁለት ገመዶች የሚጓተት ነው። ስለዚህ ወጣቶች ባይረጋጉ የሚደንቅ አይደለም። በሽግግር እድሜ ላይ ያሉ አይረጋጉም። በሀገራችንም በሽግግር ዘመን ላይ የተወለዱ ሰዎች ወይ ካለፈው ትውልድ አልሆኑ ወይ ካለው ትውልድ አልሆኑ፣ ሁለቱን ሲያቻችሉ ደክመዋል። ያለፉት 40 ዓመታት ላይ የነበሩ የሀገራችን ሰዎች ሕይወታቸው የእንግልት ነው። በጣም ይሉንታ ካጠቃው ከትላንቱ ይሉንታ የለሽ ከሆነው ከአዲሱ ትውልድ መካከል ሆነው የሚሰቃዩ ናቸው። ማስታረቅ አድካሚ ነው። አስታርቃለሁ ብሎ ነው የአምላክ ልጅ በመስቀል ላይ ሞተው። ማስታረቅ ከባድ ነው። ትውልድን ማስታረቅ ከባድ ነው። ወጣቶች የሽግግር እድሜ ላይ ያሉ ናቸው። ወጣቶች በአካላዊ ለውጥ ላይ፣ በስነ ልቦና ለውጥ ላይ፣ በፍልስፍና ለውጥ ላይ፣ በተፈጥሮ ለውጥ ላይ ያሉ ናቸው። ከሚለዋወጠው ማንነታቸው የተነሳ የማይጨበጥ ባህሪ እናይባቸዋለን። በአጭር ቋንቋ ወጣትነትን ክርስቶስ ካልመራው ማዕበል የበዛበት ባህር ነው። ብዙ አይነት መቀላቀሎች፣ ብዙ አይነት መቃዠቶች የሚታዩበት ነው። በጎልማሳነት ይሰክናል፣ በሽምግልና ይረጋል። ወጣትነት ከውስጥና ከውጭ ፈተናዎች ያሉበት ነው። ወገኖቼ እግዚአብሔር ካልረዳ ወጣትነት ለወጣትነት ፈተና ነው። ወጣት ራሱ ለራሱ ፈተና ሊሆን ይችላል። እነዚህ ወጣቶች ከራሳቸው ጋር ስለሚጣሉ ብዙ ጊዜ ተስፋ ይቆርጣሉ። ሰው ከራሱ ተጣልቶ ከማን ጋር ይኖራል? ከራሳችን ለመታረቅም ክርስቶስ ያስፈልገናል። አንድ ማንነታችን ሁለት ሲሆንብን፣ ሁለት መልካም ነገሮች የቱን ልምረጥ ሲያሰኙን፣ እግዚአብሔርና የእግዚአብሔር ቃል ያሻናል። ወጣቶች ከውስጥና ከውጭ ፈተና አለባቸው። ወጣትን እግዚአብሔር ለቅድስና፣ ሰይጣን ለርኩሰት ይፈልጉታል። ወጣትን ካህኑ ለዲያቆንነት፣ መንግስት ለወታደርነት ይፈልገዋል። ወጣት ሁሉ ስለሚፈልገው ሁሉ የሚወደው ይመስለዋል። ወገኖቼ ክርስቲያን እንደመሆናችሁ ሁሉን ውደዱ፣ ሁሉን ግን ወዳጅ አታድርጉ። ክርስቲያን እንደመሆናችሁ ሁሉን ውደዱ፣ ሁሉን ግን ወዳጅ አታድርጉ። ሁሉ አይምራችሁ፣ ሁሉ ጋር አትራቆቱ፣ ሁሉ ጋር አትገለጡ። ወጣትነት እሳታዊ እድሜ ነው። እሳት በጥንቃቄ ከያዙት ያበስላል። እሳት በጥንቃቄ ከያዙት ገዳይ ነገርን ይገላል። እሳት በጥንቃቄ ከያዙት ያሞቃል። እሳት በጥንቃቄ ከያዙት ያክማል። እሳት ያለ ጥንቃቄ ከተያዘ ግን ያጠፋል። በዚህ ዓለም ላይ በቃኝ ብሎ የማይጠግብ ነገር እሳት ነው። ቤቱን ይበላል፣ አይጠግብም፣ አመድ ያደርገዋል። መንደሩን ይበላል፣ አይጠግብም፣ አመድ ያደርገዋል። ጫካውን ይበላል፣ የመቶ ዓመታት ደኖችን ይበላል፣ አመድ ያደርጋል። እሳት ጥንቃቄ በጥንቃቄ ካልተያዘ በቃኝ የማይል ነው።
ዛሬ ብዙ ወጣቶች ቢያገኙም በቃኝ አይሉ፣ ሁሉ ለኔ ነው የሚሉት። እሳታዊ እድሜ ነው። በጥንቃቄ ከተያዘ ግን ጠቃሚ የሆነ እድሜ ነው። ወጣትነት የውበት ሀብት ያለበት፣ የምርጫ ድርድር የበዛበት፣ ካወቁበት ደግሞ ብዙ እውቀት የሚገኝበት ነው። ወገኖቼ ወጣቶች የሆናችሁ ዛሬ አንብቡ፣ ነገ አይኑ ይከዳል። ስሸመግል አነባለው የምትሉ ከሆነ አይናችሁ እስከዚያ ድረስ እንደ ጸና እንደሚቆይ እርግጠኛ አይደላችሁ። አዎ ለማወቅም ለማስታወስም እውቀት ለመያዝም ወጣትነትን መጠቀም ያስፈልጋል። ወጣትነት አላውቅም ሲሉበትም ያምራል። ወጣትነት ደብተር ይዘው ሲሄዱበትም ያምራል። ወጣትነት ያወቁትን ሲጠይቁበትም ያምራል። መጽሐፍ ቅዱሳችንን ስናነብ ወጣቶች ደቀ መዛሙርት ነበሩ። የነ ኤልያስ፣ የነ ኤልሳ፣ የሌሎችም ነቢያቶች ደቀ መዛሙርት ወጣቶች ነበሩ። ነገን የምታስብ ሀገር ወጣትን መንከባከብ አለባት። ወደድንም ጠላንም ነገ ከኛ ይልቅ የወጣቶች ነው። የነገውን ሀገር የምናየው በዛሬ ወጣቶች ስነ ምግባር ነው። ወጣትነት ለአንድ ሀገር በረከት ነው። በጥንቃቄ ካልተያዘ ግን የመጠፋፋት ርዕስ ነው። አዎ ወጣቶች ባይሳካላቸው እንኳ ብዙ ስኬት እየጠበቃቸው ነው። ወጣት እግዚአብሔር የሰጠው ትልቁ አቅም ገንዘብ አይደለም፣ ራዕይ ነው። ትልቁ አቅም ስልጣን አይደለም፣ እድሜ ነው። ወጣቶች በባህሪያቸው ለውጥን ይናፍቃሉ። በእውቀት ካልተሞሉ ግን ለውጡ የሚያናውጣቸው ሊሆን ይችላል። ቤተ ክርስቲያን እንድትለወጥ፣ ሀገር እንዲለወጥ፣ ትውልድ እንዲለወጥ ይፈልጋሉ። በብዙ ሀገሮች ላይ የተነሱ ለውጦች ሁሉ የወጣቶች እጅ ነበረበት። ስለዚህ በምድር ላይ ለተነሱ መልካም አብዮቶች ወጣቶች ባለውለታ ናቸው። ነገር ግን በእውቀት ካልታጀበ ያው ለውጥ እነሱን ይበላቸዋል። ቀዳማዊ ኃይለ ሥላሴ በአንድ ወቅት ወጣቶችን ሲጎበኙ እንዲህ ብለው ተናገሩ ይባላል። ሽምግልናችንን ያልናቀች ወጣትነታችን የተባረከች ናት። ሽምግልናችንን ያልናቀች ወጣትነታችን የተባረከች ናት። ዛሬ እዚህ ሽምግልና ላይ የደረስነው በወጣትነታችን ስላከበርነው ነው ማለታቸው ነው። ሽምግልናን የምናየው ስናከብረው ነው። አዎ ወገኖቼ ወጣቶች ሽማግሌዎችን ሲያከብሩ፣ ሲንከባከቡ፣ ሲወዱ፣ ሲያፈቅሩ ያገኙታል። እግዚአብሔር የምንጠላውና የምንንቀውን አይሰጠንም። እዛ ጋ ለመድረስ እዛ ጋ የደረሱትን አክብሩ። አዎ ወጣትነት በሰው ዕድሜ ውስጥ ወርቃማው እድሜ ነው። ቀዳሜ ሰማያት እስጢፋኖስን አስታውስ፣ ወጣት ነው። ወጣቶች ሰማዕታት ናቸው። እነ ቅዱስ ጊዮርጊስን፣
እና ቅዱስ መርቆሪዎስን አስብ፣ ወጣቶች ናቸው። አንዳንዶቹ ሀገራቸውን በውትድርና አገልግለው በመጨረሻ ደግሞ ሰራዊተ ክርስቶስ ነው የሆኑት። ወጣትነት ሁሉ ጋር ያምራል፣ ክርስቶስ ጋር መሆን ግን ቅዱስ ያሰኛል። ያለህን ሸጠ ለድሆች ስጥ። ይሄ ቃል የተነገረው ለማን ነው? ለወጣት ነው። ወጣቶችን በሚመለከት አዎንታዊም አሉታዊም የሆኑ ጠባያት አሉ። እነሱን ለማየት እንሞክራለን። መሸጥ ያለባቸው ነገሮች አሉ። የመጀመሪያው ወጣቶች የሚያቆም ነገር አይፈልጉም። መኪናን እንወዳለን። መኪና ቢኖረንም መኪና ባይኖረንም አድራሹ ይወደዳል። መኪናን እንወዳለን። መኪና ፍሬን ባይኖረው ግን አንሳፈረውም ነበር። አያችሁ፣ በሕይወት ለመቆየት የሚያቆሙ ነገሮች ያስፈልጋሉ። መቆም ከሌለ ሕይወት ቅጽበታዊ ነው የምትሆነው። ወጣቶች የሚያቆም ነገር አይፈልጉም። አልጋ በአልጋ ነው መንገዱ፣ የቁልቢ ነው፣ የሕይወት መንገድ አይደለም። አልጋ በአልጋ ነው መንገዱ፣ ዱከም ላይ ጥሬ ሥጋ እየበሉ ናዝሬት ላይ ሲደርሱ ቁርጥ እየበሉ አሰበተ ፈሪ ሲደርሱ እንደዚህ እያሉ ድሬዳዋ ሲደርሱ የቁልቢ መንገድ ነው። የሕይወት መንገድ እሾህ በሾህ ነው። የእምነትን መጫሚያ እስካልተጫማችሁ ድረስ የሚታየውን ትታችሁ የማይታየውን በእግዚአብሔር መነጽር እስካላያችሁ ድረስ ሕይወት አታጋይ ነው። አንዳንድ ሰው ትዳር የሚከብደው ለምን ይመስላችኋል? ትዳር ማለት ሰርግ ማለት ስለሚመስለው ነው። አጀብ የለውም፣ ሁለቱ ብቻ ይቀጥላሉ። ሺህ ሰው አያጨበጭብላቸውም። አንዳቸው አንዳቸውን ካሞገሱ መልካም ነው። ትዳር ሰርግ አይደለም። ሰርግ ለሰው ነው፣ የሚመኘውም ተስፋ እንዲቆርጥ ነው። ሰርግ ለሰው ነው። ሁለቱ የቀረበላቸውን እንኳ አይጠጡም፣ ምክንያቱም ከዛ ተነስተው ማፍሰስ አይችሉም። እንደ ልባቸው እንኳ የማይበሉበት በእነሱ ሰርግ ላይ ሌላው ሲጠግብ የሚመለከቱበት ነው። ትዳር ሰርግ አይደለም። ሕይወትም እንደ ልጅነት ብቻ አይደለም። መሮጥ፣ መደሰት፣ መሳቅ፣ መጫወት ብቻ አይደለም። አዎ ሕይወት እንደ ልጅነት ሩጫ፣ ሕይወት እንደ ወጣትነት፣ እንደ ጎልማሳነት ደግሞ ጦር ሜዳ ነው። ብዙ ሰው ሕይወትን ኳስ ሜዳ አድርጎ ነው የሚያስባት። ሕይወት ግን ጦር ሜዳ ናት። ጻድቁ ኢዮብ መጽሐፍ ላይ የምናነብህን አይደለ? ሕይወት በምድር ላይ ብርቱ ሰልፍ ናት፣ በሰማይ ግን አይደለም። በምድር ላይ የሚደንቅ እኮ ነው እነኚህ ቅዱሳን አነጋገራቸው። ከፀሐይ በታች ሁሉ ምንድን ነው አለ? ከንቱ ነው አለ። ከፀሐይ በላይ ግን ሁሉ ነገር እውነት ነው። እግዚአብሔር ይመስገን። ሕይወት በምድር ላይ ብርቱ ሰልፍ ናት። ሰልፍ ብቻ ደግሞ አይደለችም፣ ጦርነት ብቻ ብርቱ ጦርነት፣ የተፋፋመ የተጋጋመ ጦርነት፣ ከላይ በአየር ከስር በምድር ብርቱ ጦርነት ናት። አልቅሳችሁ ታውቃላችሁ? ተስፋ ቆርጣችሁ ታውቃላችሁ? ዝላችሁ ታውቃላችሁ? እኔ ማነኝ ብላችሁ ታውቃላችሁ? ለምን ተፈጠርኩ ብላችሁ ታውቃላችሁ? ይሄንን ካላላችሁ አልኖራችሁም። ሕይወት እንደዚህም ያሰኛል። ይሄ ሁሉ ግን የሕይወት መጨረሻ አይደለም። እግዚአብሔር ለሕይወት ጅማሬን ሰጠ እንጂ ፍጻሜ አልሰጠው። ሕይወት ዘላለማዊ ናት። እግዚአብሔር ይመስገን። አዎ ወገኖቼ፣ ሕይወትን ለሕይወታችን አልመረጥንም። ከእግዚአብሔር ምርጫ ውስጥ ግን ሐሰትና ጉድለት የለምና እግዚአብሔር ይመስገን።
ወጣቶች የሚያቆም ነገር አይፈልጉም። እምቢ መባል አይፈልጉም። ማለፍ አይቻልም መባል አይፈልጉም። መቆም ሕይወትን ያረዝማል። አለመሳካት በዓለም ላይ ያሰነብታል። ሁሉም ነገር ቢሳካልን ኖሮ ዛሬ በሕይወት አንኖርም ነበረ አንኖርም ነበር ወገኖቼ። የእግዚአብሔር ቤት እንኳን እንዲሞላ ከፈለጋችሁ ሰው ሊጎልበት ያስፈልገዋል። ከሞላለት ትዝ አይለውም። እግዚአብሔር በዘመናት ሁሉ የተመለከው በመውጊያ ነው። እንኳን እናንተን ጳውሎስን አላመነውም መውጊያን የሰጠው። መውጊያ ከሌለ ሰው በሰዓቱ መጸለይ አይችልም። በሰዓቱ ቃሉን መስማት አይችልም። የሚያቆም ነገር ወጣቶች አይፈልጉም። የሚያቆም ነገር ግን ያሰነብታል። ሁለተኛ ወጣቶች ራሳቸውን ዋቢ እያረጉ ቢናገሩ ሁሉም የሚቀበላቸው ይመስላቸዋል። ብዙ ጊዜ ወጣቶች ወደ አገልግሎት ሲመጡ እኔ ወጣቱማ ከተመለስኩኝ ሌላው ይመለሳል በሚል ስሌት ነው አገልግሎትን የሚጀምሩት። ራሳቸውን ዋቢ እያደረጉ ብዙዎችን የሚማርኩ ይመስላቸዋል። የክርስቶስ ጻዳነት ያልማረከውን የእኛ ታሪክ ሊማርከው አይችልም። ስለዚህ ወጣቶች ከመጠን በላይ የሆነ በራሳቸው መተማመን ያድርባቸዋል። ከልክ ያለፉ በራስ መተማመኖች ቁጥራቸው ከበሽታ ነው። ከአይምሮ መናወጥ ነው ቁጥራቸው። ከልክ ያነሰም በራስ አለመተማመን እርሱም የአይምሮ መናወጥ ነው። ወጣቶች ራሳቸውን ዋቢ አድርገው ሀገራቸውን፣ መንግስታቸውን፣ ህዝባቸውን፣ ቤተሰባቸውን የሚያሳምኑ ይመስላቸዋል። አዎ በወጣትነት ከምናውቀው የማናውቀው ይበዛል። ወጣትነት ግን ትንሹን እውቀት የመጨረሻው እውቀት ይመስለዋል። ሶስተኛ ወጣቶች ከመጠን በላይ በራሳቸው ይተማመናሉ። ወገኖች እግዚአብሔር ይህንን ዓለም ሲያዋቅረው ከኃይል ይልቅ ለስልጣን አስገዝቶት ነው። ወጣቶች ኃይል ስላላቸው ዓለሙን በእነሱ ፍላጎት የሚመሩት ይመስላቸዋል። በራሳቸው ከመጠን በላይ ሲተማመኑ ከግንብ ጋር ይጋጫሉ፣ ከመንግስት ጋር ይጋጫሉ፣ እድሜያቸውን ያሳጥራሉ። ወጣትነት ሞት እንዳለ እንኳ አያምንም። እግዚአብሔር ሞትን አሸክሞን እንድንዞር አድርጎናል። ሞት ያለው የት ነው ብላችሁ ጠይቁ። ሞት ያለው እንትን የሚባል አገር፣ ሞት ያለው እንትን የሚባል አገር እንዳይመስላችሁ። ሞት ተሸክመነው ነው የምንዞረው። ሰውየው ሎሌውን ገበያ ላከው። የአክሱም ጌታ ነው ይባላል። አክሱም የነበረ አዛዥ ጌታውም ምን ነው ዘገየ እያለ ሲጠብቀው አኩርፎ ተመለሰ። ያሎሌ ምን ሆንክ አለው። በገበያ ላይ ዛሬ አይቻትም ማላቅ አንዲት ሴት አየሁኝ፣ ማነሽ ብላት ሞት ነኝ አለችኝ። ዛሬ ማታ እመጣለሁ ጠብቀኝ ብላኛለች። ጌታዬ እባክህ ፈቃድህ ከሆነ ፈጣን ፈረስ ስጠኝ፣ ጎንደር ሄጄ ላምልጥ አለ። ፈቀደለት። ፈጣን ፈረስ ላይ ተቀምጦ ወደ ጎንደር ጋለበ። ያ ጌታ ግን ስለ ከነከነው እንዴት ሎሌን ታስደነግጥብልኛለች ብሎ ገበያ ወረደ። አገኛት። አንቺ ነሽ ወይ ሎሌን ያስደነገጥሽው? አዎ። ለምን አስደነገጥሽው? አይ ዛሬ ማታ እኮ ጎንደር እንገናኛለን ያልኩት። ለካ ሞትን ማምለጥ አይቻልም።
ሞት ተሸክመነው የምንዞረው ነው። ወጣቶች ግን የሚሞቱ አይመስላቸውም። ብዙ ወጣቶች ከንቱ መስዋዕትነት ከፍለዋል። ወገኖቼ ቤተሰቦቻቸው ሞተው እንዲኖሩ አድርገዋቸዋል። ወጣቶች ሞተው የሚመለሱ ነው የሚመስላቸው። የሞትን ምንነት የማያውቁ ቢሰውም መስዋዕትነታቸው ከንቱ ነው። አራተኛ፣ ወጣቶች ሁሉንም ነገር ቢያደርጉ ትክክል እንደሆኑ ያምናሉ። ወጣትነት ትክክል የሚያደርገው ትክክል ያልሆነ ነገር የለም። ወጣት አይደለ እንዴ ትንሽ ቅመስ? ወጣት አይደለ እንዴ ይችንም ነገር ተለማመድ? ወጣት አይደለም ይህንን አድርግ? ወጣትነት የሚቀድሰው ኃጢአት የለም። ትክክል ያልሆነ ነገር ለሕፃንም ትክክል አይደለም፣ ለሽማግሌም ትክክል አይደለም። ወጣቶች ሁሉን ነገር ቢያደርጉ ቢሞክሩት ትክክል የሚሆን ይመስላቸዋል። ዛሬ የክፉ ነገር ባሪያ የሆኑ ሰዎች ለአንድ ቀን ልሞክረው ብሎ የገቡ ሰዎች ናቸው። ክፉ ነገር ግዛት ነው። ከጣሳችሁት በኋላ መመለሳችሁን የሚያውቀው ገዢው ብቻ ነው። አምስተኛ፣ ወጣቶች ከጥበብ ቁጣን ከትህትና ኃይልን ያስቀድማሉ። ከጥበብ ቁጣን ከትህትና ኃይልን ያስቀድማሉ። እግዚአብሔር ይህንን ዓለም ለጥበብ አስገዝቶታል። እግዚአብሔር ሕይወትን ለትህትና አስገዝቶታል። ቁጣና ኃይል በዚህ ሕይወትም በሚመጣውም ሕይወት ቦታ የላቸውም። ወጣቶች ከጥበብ ይልቅ ቁጣን የሚያስቀድሙት ለምን ይመስላችኋል? ቀላል ነገር ስለሆነ ነው። ቀላል ነገር ነው። ኃይልን የሚያስቀድሙት ቀላል ነገር ነው። ጥበብ ግን ትህትና ግን ብርቱ ነገር ነው። ስድስተኛ፣ ጥቂት እውቀታቸው ብዙ ይመስላቸዋል። በአንድ ጥቅስ ይሸፍታሉ ወጣቶች። አንድ ጥቅስ አውቀው ቄሱን ይገመግማሉ። አንድ ጥቅስ አውቀው ሰባኪውን ይገመግማሉ። ወጣት ይሮጣል፣ ሽማግሌ መንገድ ያውቃል ይባላል። መሮጥ ብቻውን ጥቅም የለውም። መንገዱን ካላወቁት፣ መድረሻውን ካላወቁት ጥቅም የለውም። ሰባተኛ፣ ወጣቶች በልጦ የመታየት ናፍቆት አለባቸው። በልጦ የመታየት ምን አለባቸው? ናፍቆት አለባቸው። ባለባበሳቸው መብለጥ ነው የሚፈልጉት። በመልካቸው መብለጥ ነው የሚፈልጉት። መብለጥ ስለሚፈልጉ የሽምግልናውን ቁሳቁስ በወጣትነት ይጀምሩታል። ሽማግሌው የሚያጌጥበትን ወጣቱ ሲያጌጥበት ይመላለጣል። በልጦ መታየት ነው የሚፈልጉት። እነሱ ብቻ ቆንጆ፣ እነሱ ብቻ አዋቂ፣ እነሱ ብቻ ተናጋሪ። በስምንተኛው ሺ ይባላል። በስምንተኛው ሺ ወጣቶች ተናጋሪ ብቻ ነው የሚሆኑት፣ ማዳመጥ አይፈልጉም ይባላል። ዛሬ ወላጁን የሚያዳምጥ ልጅ የለም። እናንተ አታውቁም፣ እኛን ስሙን ነው። ይሄ ሁሉ እውቀታቸው ሞት ጋር ሲደርስ ግን ሞኝነት ነው። ወጣቶች በልጦ የመታየት ናፍቆት አላቸው። ወገኖቼ በዚህ ዓለም ላይ ለመሰንበት ከፈለጋችሁ በጥቂት መረሳትን ምረጡ። እዩኝ እዩኝ ያሉ ሰዎች አልበረከቱም። እዩኝ እዩኝ ያሉ ሰዎች አልቆዩም አልቆዩም። ለዚህ ነው ብዙ እውቅ ሰዎችን በየጊዜው የምንሸኘው። ለምን ይመስላችኋል? የሚታይ ብዙ አይበረክትም በዓለም ላይ። የቀደሙት ሰዎች እያላቸው እንደሌላቸው ሆነው ነው የኖሩት።
ስለዚህ ሰንብተዋል። እድሜና ስንቅ እንደያዩ ነው። ስንቅ ከቆጠባችሁት ለወር ያዳርሳል፣ ከጨረሳችሁት ለዛሬ ያልቃል። እድሜም ልክ እንደዚሁ እንደያዩ ነው። ወጣቶች የሚሰማቸው አለመርካት አለ። ያ ወጣት ሰው በጌታ ፊት አለመርካት እንደገጠመው የሚሰማቸው አለመርካት አለ። የመጀመሪያው የሚፈልጉትን ሳይሆን የተፈቀደላቸው ነገር ሲገጥማቸው ነው። በእርግጥም ከምንፈልገው ይልቅ የሚያስፈልገን ይሻላል። የምፈልገው ነገር በእርግጥ የሚያስፈልገኝ ነው ወይ ብለን መጠየቅ አለብን። ወጣቶች አሁንም አለመርካት የሚሰማቸው ራሳቸውን ሸጠው ለማግኘት በፈለጉት ነገር ትርፍ ሲያጡ ነው። ውበታቸውን ሸጠው፣ ንግግራቸውን ሸጠው፣ እውቀታቸውን ሸጠው ትርፍ ለማግኘት ይነሳሉ። ያንን ሲያጡ ተስፋ ይቆርጣሉ። ሶስተኛው ደካማነትና በትንሽ ነገር የሚወድቁ ይመስላቸዋል። መድከምን ይፈራሉ። በትንሽ ነገር የሚወድቁ መስለ ይሰማቸዋል። በወጣትነት ላይ አለመሳካቶች ሲመጡ፣ የሚገድቡ ነገሮች ሲመጡ ወዲያው በሁሉ ነገር ፈሪ መሆን ይገጥማቸዋል። ሮጠው የሄዱበትን ነገር እያዘገሙ ሲጓዙ ይደነግጣሉ። ዓለም እንደጠበቁት፣ ሰዎች እንደጠበቋቸው፣ ወዳጆች እንደጠበቋቸው አልሆን ሲላቸው መደንገጥ ይጀምራሉ። ፍሬን መያዝ ይጀምራሉ። አሁንም ወጣቶች አለመርካት የሚሰማቸው ሕግን በመተላለፍ ከመንግስት ጋር ሲፋጠጡ፣ ኃጢአትን በመስራት ደግሞ ከጸጸት ጋር ሲፋጠጡ አለመርካት ይሰማቸዋል። መንግስታት ሁሉ የጦር ሰራዊት የሚያደራጁት ወገኖች፣ ለሽማግሌ እንዳይመስላችሁ ለወጣት ነው። ህጋቸውን ይተላለፋል፣ ህልውናቸውን ያሰጋል ለሚሉት ወጣት ነው የሚያደራጁት። ስለዚህ ወጣቶች ከትልልቅ ግንቦች ጋር ለመጋጨት ቅርብ ናቸው። ጠንቃቃ መሆን አለባቸው። በብዙ የአብዮት ዘመኖች ሽማግሌዎች ተዉ ይሉ ነበር ወጣቶችን። የወጡት ወጣቶች ግን አልተመለሱም። ሆ ብለው የሚለውጡ ይመስላቸዋል። አምስተኛ ወጣቶች ቁጣና ኃይላቸው ሁሉን ነገር ሲያሳጣቸው አለመርካት ውስጥ ይገባሉ። ቁጣና ኃይል ከሚያተርፈው የሚያከስረው ይበዛል። አሁንም ካወቁት የማያውቁት ነገር ሲበዛባቸው አለመርካት ውስጥ ይገባሉ። ያቺ እውቀት የመጨረሻ እውቀት መስላቸው ነበር። እውቀት ግን በዚህ እድሜ ብቻ ሳይሆን በሰማይም የሚቀጥል ነው። እስከ ዘላለም የምንማር ነን። ያን ጊዜ ትልቅ የመሰላቸው እውቀት አዋቂዎችን ዝም በሉ ያሰኙበት እውቀት ትንሽ መሆኗን ሲረዱ አለመርካት ይገጥማቸዋል። ወገኖቼ፣ ውሃ ካልሰከነ አይጠጣም። እውቀትም ካልረጋ ለሌላው ብርሃን አይሆንም። የተግለበለቡ እውቀቶች ከማዳን ይልቅ ያጠፋሉ። የሚሰብሩ እውነቶች እንዳሉ ታውቃላችሁ። እውነት ናቸው ግን ይሰብራሉ። ወጣቶች ይህን አይረዱም። እውነት ናቸው ነገር ግን የማያስፈልጉ እውነቶችም አሉ። እውነት ነው ነገር ግን የማያስፈልግ እውነት አለ። ወጣቶች ሁሉን የማወቅ ፍላጎት አላቸው። ሁሉን ማወቅ ግን ጥሩ አይደለም። ሁሉን ማወቅ ግን መልካም አይደለም። አንዳንድ ነገሮች ሲሰወሩብን ለሰላማችን ታስበው የተዘጋጁ ናቸው። ሰባተኛ መብለጥ ጭብጨባ ብቻ ሳይሆን እርግጫን እንደሚያመጣ ሲረዱ ወጣቶች እርካታን ያጣሉ።
መብለጥ ደስ ይላል። እጅ ብቻ ያጨበጭባል አይደለ? እሱ ብቻ አይደለም እርግጫም ያመጣል። ስለዚህ የመብለጥን ፈተና መቋቋም ሲያቅታቸው፣ የመብለጥን እርግጫ መታገስ ሲያቅታቸው ወጣቶች እርካታ እያጡ ይመጣሉ። አንድ ቆንጆ ወጣት ነው የሆሳዕና ቀን በዚህ በቤተ ክርስቲያን ቅዳሜ ለገበያ የመጣ አህያ ይከራዩና በማግስቱ አህያው አዲስ አበባ አድሮ ቤተ ክርስቲያን ተሸላልሞ ጠዋት የሆሳዕና ቀን ያን ቆንጆ ወጣት አስቀምጠው ሆሳዕና በአርያም እየተባለ ተምሳሌታዊ የሆነ ዑደት ያደርጋሉ። አንድ ደብተራ አየና ምን አለ? ዛሬ ሳምሮብሃል፣ የአርቡን መከራ ትችለው እንደሆን አለው። የሆሳዕና ዓለም የስቀለውም ዓለም ነው። የካባችሁ ሳይንዳችሁ እንቅልፍ አይተኛም። ጠዋት ያወጣነውን ባንዲራ ማታ ሳንሰቅለው አንተኛም፣ ሳናወርደው አንተኛም። ዓለም ጠዋት የሰቀለውን ባንዲራ ማታ ያወርዳል። ያሞገሰም አለው የዓለም፣ ያጨበጨበም ይከዳል። ታዲያ መፍትሄው ምንድን ነው? ያለህን ሁሉ ሽጠህ ለድሆች ስጥ። ሰው እርካታን የሚያገኘው ያለውን ሸጦ ለድሆች ሲሰጥ ነው። እኛ የምናስፈልጋቸው ሰዎች በዓለም ላይ አሉ። መፍትሄው ገደብ አልሻም የሚለውን ሀሳብ ማንሳት ነው። አዎ ሁሉን ነገር የማግኘት መብት የለኝም። ሁሉ ነገር እንዲሳካልኝ እግዚአብሔርነት ያስፈልገኛል። ስለዚህም አለመሆን የህይወት አካል ነው። ወጣቶች ይህን መቀበል አለባቸው። ሁለተኛ፣ እኔ ሳልሆን እገሌ የተሻለ ነው ብሎ ማሰብ አለባቸው። እኔ መጨረሻው ገደል ነው። ራስ ብቻ ተኮር የሆነ ህይወት መጨረሻው ተስፋ መቁረጥ ነው። ወገኖቼ የዘራችሁትን ነው የምታጭዱት። ለሰው ስትኖሩ የሚኖርላችሁ ታገኛላችሁ። ለሌላው መስዋዕት ስትሆኑ መስዋዕት የሚሆንላችሁ ታገኛላችሁ። ራስ ወዳድነት ለጥቂት ጊዜ ነው የሚያቆየው። እግዚአብሔር ህይወታችንን ከድሆች ጉድለት ጋር አቆራኝቶታል። የእነሱን ጉድለት ስንሞላ የእኛን የደስታ ክፍተት እነሱ ይሞላሉ። የእነሱን የኑሮ ክፍተት ስንሞላ እነሱ የእኛን የእርካታ ክፍተት ይሞላሉ። ይሄ ብቻ አይደለም፣ ውስንነትን ተረድቶ መጸለይ። ወጣቶች ውስን መሆናቸውን ተረድተው መጸለይ አለባቸው። መጸለይ እኔ አልችልም አንተ ትችላለህ ነው። በየመንገዱ ሲሄድ ደስ የሚለኝ አንድ ማስታወቂያ አለ። እንደዚህ የሚባል ድርጅት ኃላፊነቱ የተወሰነ የግል ማህበር። ይህ እኮ ለሰው ልጅ ነው አቅሙ የተወሰነ ፍጡር። እኛ አቅማችን የተወሰነ ፍጡራን ነን። ኃላፊነታችን የተወሰነ ፍጡራን ነን። አሁንም ተጠያቂነት እንዳለበት ሰው መራመድ። ወጣት ስለሆንን ወንጀላችን ጽድቅ አይሆንም። ኃጢአት በምድር በወንጀልነት በሰማይ በኃጢአትነት ያስጠይቃል። ሰው ትእዛዘ እግዚአብሔርን ሲሽር በምድር በሰማይ ስደተኛ ነው የሚሆነው። ወገኖች እግዚአብሔርን የሚክዱ መሪዎች እንኳ የእግዚአብሔርን ትእዛዝ እኮ የሚያስፈጽሙ ናቸው። የሰረቀ ያስራሉ፣ አትስረቅ ነው የሚለው ቃሉ። እግዚአብሔርን ለምኩ ባዮች ናቸው። የገደለ ያስራሉ፣ አመንዝረ ያስራሉ። ከሃዲ ነገስታት ሳይቀር የእግዚአብሔርን ትእዛዝ በግድ ያስፈጽማሉ። እግዚአብሔር ትእዛዝ የሰጠን ለእኛው ሰላማዊ ኑሮ ብሎ ነው። ይሄ ብቻ አይደለም። አሁንም ወጣቶች ጥበብና መሸነፍን መምረጥ አለባቸው። ጥበብ ያስፈልጋል። ጥበብ አካሄድ ነው። ጥበብ አጨራረስ ነው። ጥበብ ነገሮችን በውበት ማከናወን ነው። ጥበብ ጆሮን ሳይሆን ልብን መማረክ ነው። ጥበብ ተንበርክኮ መጸለይ ነው።
ጥበብን ያላውቅም አንተ ታውቃለህ ማለት ነው። መሸነፍን መምረጥ አለብን። ወጣቶች መሸነፍ አይፈልጉም። ስህተት እንደሆነ ቢደርሱበትም መሸነፍ አይፈልጉም። ወገኖቼ ካፈርኩ አይመልሰኝ ሰይጣናዊ ባህሪ ነው። ሰው ማለት ሲያፍር መመለስ ያለበት ነው። ስህተቱን ሲረዳ መመለስ ያለበት ነው። ንስሐ ማለት እኮ የጀመሩትን የኃጢአት መንገድ ማቋረጥ፣ ያቋረጡትን የጽድቅ መንገድ መጀመር ነው። ማቋረጥ ብርሃን ነው። ማቋረጥ እድል ነው። ከልባችሁ ፈልቆ ልትናገሩት ያላችሁ ክፉ ነገር ማቋረጥ ጥበብ ነው። የተናገራችሁትን ነገር አለማድረግም እሱም ጥበብ ነው። አለመድገምም ጥበብ ነው። በዚህ ዓለም ላይ ወገኖቼ ወዳጅ ማትረፍ የምትፈልጉ ከሆነ ተሸነፉ። ማሸነፍ የምትፈልጉ ከሆነ በዚህ ዓለም ላይ ሌጣ፣ ብቸኛ፣ የተጠላችሁ ሰዎች ነው የምትሆኑት። መሸነፍ፣ ትሁት መሆን፣ እሺ ማለት። ሰዎቹ ዛሬ ባይረዱንም እንኳ ነገ እንዲረዱን ጊዜ መስጠት። በዓለም ላይ ሚስቱን ያሸነፈ ይምጣልኝ አሉ አጼ ቴዎድሮስ። እኔ አለሁ አለ። አንድ ሰው መጣ። እንዴት አድርገ? እኔ ንጉሱ እኮ አልቻልኩኝም። እንዳልሽሁም በማለት በዚህን ማሸነፋት አለ። እንዳልሽ ስትሏት አትተኛም። ለምን ለእኔ ላይ ጣለው? ጠዋት ቀስቅሳ ለምንድን ነው እንዲህ አልከኝ ትላለች። እንዳልሽ በማለት ማሸነፍ አለ ወገኖቼ። ሁለቱም ከቆሙ ሁለቱም ጦር ከሆኑ ግን ወገኖቼ አንዱ ዝቅ ካላለ አይሆንም። ዳዊት ሕይወቱን ያተረፈው ከሳኦል በሚወረወረው ጦር ደረቱን በመስጠት አይደለም፣ ዝቅ በማለት ነው። ዝቅ በማለት እናሸንፈዋለን። መሸነፍን መምረጥ ያስፈልጋል። ብዙ ወጣቶች መሸነፍ አይፈልጉም። ግርር ነው የሚሉት። እድሜ በዚህ አይበረክትም። እድሜ ዝቅ በማለት በመሸነፍም ነው። መድኃኔ ዓለም እንኳ ወደዚህ ዓለም የመጣው በጌታ አርአያ አይደለም፣ በሎሌ አርአያ ነው፣ እግር በማጠብ ይኸው ዓለም ሁሉ ጌታ ይለዋል። እግር ያጠበ ጌታ የለኝም አላለውም። አምላክ ከልዑል ዙፋን ወርዶ በረት ተወለደ። ስድስተኛ ወጣቶች አሁንም ለማወቅ ማዳመጥ ያስፈልጋቸዋል። ዘመኑ ስሙኝማ የሚባልበት ዘመን ነው። እኔን ስሙኝ፣ እኔን አዳምጡኝ የሚባልበት ዘመን ነው። ጆሮ ሁሉ ጡረታ አወጣ እንዴ? ወገኖቼ ማዳመጥም መልካም ነው። ጥሩ ተናጋሪ ለመሆንም ጥሩ አዳማጭ መሆን ወሳኝ ነው። ማዳመጥ ያስፈልጋል። ወጣቶች ለማወቅ ከፈለጉ ማዳመጥ አለባቸው። ባዶ ሰው ሙሉ በሙሉ ባዶ፣ ሙሉ በሙሉ ሙሉ የሆነ ሰው የለም። ስለዚህ ሁሉን ማዳመጥ አለብን። እውቀት የሚገኘው ከትምህርት ተቋማት ብቻ አይደለም። የህይወት እውቀት የሚገኘው ሁሉን ሳይንቁ ከመስማት ነው። እብድ የመሰላችሁ ዋዘኛ የመሰላችሁም ከእሱ የሚገኝ ነገር አለ። እግዚአብሔር የህይወት መምህር ነው እና የማያስተምረው ሰው የለም። አዎ ተማሪ ያለው ከረኛም ይማራል፣ ተማሪ ያላለው ግን ከሊቅም አይማርም ይባላል። ሰባተኛ ታይታን መጥላት፣ እዩኝ እዩኝ ማለት አድንቁኝ አድንቁኝ ማለት። የምታዩት ነው ዘመኑ። ባያምርባችሁ እንኳ አቤት እንዴት እንዳማረብሽ ነው የሚሉት። እውነት የሚናገር የለም። እውነት የሚናገር ወዳጃችን መስታወት ብቻ ነው። እሱም ጤነኛ አይን ካለን የለም። ሳያምርብን አምሮባችኋል የምንባለው። አቤት ዛሬም ማን የሚባለው ምን ጨነቀኝ
ይሳቁባት ነው። ታይታን መጥላት ያስፈልጋል። መሰንበት የምትፈልጉ ከሆነ መሰወር ያስፈልጋል። ወገኖቼ ራሳችሁን አትሽጡ። ራሳችሁን ለማስታወቅ አትጣሩ። ስራችሁ ይግለጣችሁ። በሌላችሁበት ዘመን ስራችሁ ይናገር። ሰው ማለት ቆሞ ስለ ራሱ የሚያወራ አይደለም። ሰው ማለት መቃብሩ አፍ አውጥቶ የሚናገር ነው። አንዳንድ ሰዎች ሞተዋል፣ ግን ዛሬም እየተናገሩ ነው። እነኛ ሰዎች ግን ባለ ራእይ ናቸው፣ ባለ አላማ ናቸው። አዎ መርካት የሚፈልጉ ያላቸውን ሸጠው ለድሆች መስጠት አለባቸው። ወጣቶች ብዙ ድሃ ወገን አላቸው፣ ብዙ ያልተማረ ወገን አላቸው፣ ብዙ ጉልበት ያጣ ወገን አላቸው፣ ብዙ እንጀራ ያጣ ወገን አላቸው። ያላቸውን ህይወት፣ ያላቸውን ህልውና፣ ያላቸውን በረከት፣ ያላቸውን ጸጋ ሳይቆጥሩ መስጠት አለባቸው። ሁሉን ነገር ሂሳብ ውስጥ እያስገቡ ማውራት የክርስቲያን የሰውነት ቋንቋ አይደለም። ህይወት ከሂሳብ ውጭ ነው ደስታ ያላት። ዛሬ ሰው የሚኖርበትን ቤት እንኳ እየኖረበት ባከራየው እኮ ይህን ያህል ያወጣልኛል ይላል። ሰው እየኖረ አይደለም እየሞተ ያለው። ለራሱ የሚያደርገውን ነገር ይደምረዋል። ከዚህ በላይ መረገም የለም ወገኖች። እግዚአብሔር የሰጣችሁ ለእናንተ ነው። በሰጣችሁ ነገር ደስ ይበላችሁ። እንዴት ሰው ያማረውን ትቶ ለምን ይሰደዳል? የተሰጠውን ትቶ ያልተሰጠውን ለምን ይቧጥጣል? ባላችሁ ነገር ተደሰቱ። እግዚአብሔር የሰጣችሁ መጀመሪያ ለእናንተ እንድትጠቀሙ ነው። ከዚያ ወገናችሁ እንድትጠቀሙ ነው። ምርጡ ለእናንተም ነው። አባታችሁ እግዚአብሔር የተመረጠውን ነገር ለእናንተም ነው የሰጠው። ከንግድ አይምሮ እንውጣ ወገኖቼ። ቤታችንን፣ ህይወታችንን፣ ራእያችንን በንግድ ጭንቅላት አንምራው። ያማረውን ልብስ እግዚአብሔር ለእናንተ ነው የሰጠው፣ ልበሱት። ያማረውን ቤት እግዚአብሔር ለእናንተ ነው የሰጠው፣ ኑሩበት። ወገኖቼ ባለን ነገር ማመስገንም እግዚአብሔርን ያስደስተዋል። መላእክት በሙላታቸው ነው የሚያመሰግኑት። እኛ ደግሞ ጎሎብን ከሞላልን በኋላ ነው የምናመሰግነው። ሙላታችንም እግዚአብሔርን ደስ ያሰኘዋል። ክብር ምስጋና ለእርሱ ይሁን። እንቀጥላለን። ምስጋናው ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን ሆይ እናመሰግንሃለን። የቸርነት ንጉሥ፣ የምሕረት ባለጠጋ እግዚአብሔር እናደንቅሃለን። ጌታ እግዚአብሔር ሆይ የሰጠህን ዕድሜ እጅግ ትንሽ ዕድሜ ነው። በዚህ ዘመን ላይ የሰው ልጅ የሚሰነብተው ጥቂት ጊዜ ነው። ነገር ግን እሱንም ደግሞ ጌታ ሆይ በሰላም በፍቅር በደስታ አላጣፈጥ ነው። አቤቱ ሆይ እንደ ቸርነትህ ሕይወታችንን አንተ ምራ፣ ሕይወታችንን አንተ አስተካክል። ሰጥተህን እንኳ አናውቅበትም ጌታ ሆይ፣ ሰጥተህን እንኳ ጌታ ሆይ ይሄ ለእኔ አይገባም ነው የምንለው። በትህትና መንፈስ ሳይሆን በስሌት ነው ጌታ ሆይ። እግዚአብሔር የዘመናት አምላክ ሆይ በሰጠህን ማመስገን ያለንን እየቆጠርን አንተን ማምለክ ይሁንልን። እንደ ቸርነትህ እንደ ምሕረት ታላቅነት ትውልዳችንን ወጣቶቻችንን ሁሉ ባርክልን። ነገን የሚረከቡ ይህን ሀገር የሚታደጉ እነሱ ናቸው። ቤተ ክርስቲያንን የሚረከቡ የነገ አባቶች ጳጳሳት እነሱ ናቸው። ወጣቶችን አቤቱ ባርክልን። ሕፃናት በደስታ የሚቦርቁበት ያለ ፍርሃት ያለ ስጋት ሁሉ ዘመዳቸው ሆኖ የሚንቀሳቀሱበት ለሕፃናት ዋስትና ያለበት ምድር አድርግልን። ሽማግሌዎች መርቀው ደስ ተሰኝተው፣ መሪዎች መርቀው ደስ ተሰኝተው የሚሰናበቱበት ዓለም አድርግልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን።